በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰላም ለእናንተ ይሁን የክርስቶስ ቤተሰቦች፣ ሰላማችሁ በላል በያላችሁበት በክርስቶስ ፍጹም ሰላም ይብዛ እያልኩኝ እነሆ ለዛሬ ይዤላችሁ የቀረብኩት የአብይ ጾም ሦስተኛ ሳምንት ምኩራብ። ምኩራብ ማለት ምን ማለት ነው? ትርጉሙ እነሆ። እስከ መጨረሻው እንድትከታተሉኝ በአክብሮት ጠየቅኩኝ። ምኩራብ፣ በዚህም ቀን ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ምኩራብ ገብቶ ያስተማረበትን እናስባለን። አጠቃላይ ግን ቤተ መቅደሱን እግዚአብሔር እንዴት እንደሆነው ነው። በዚህ ሳምንት ውስጥ እነሆ አጠቃላይ የሚገለጸው የቤተ ክርስቲያናችን ትምህርት ምኩራቡን፣ የጸሎት ቤቱን፣ መቅደሱን እግዚአብሔር እንዴት እንደሚወደው ነው። በመጀመሪያ እግዚአብሔር ያመሰግን ዘንድ ቦታ ለይቶ መካነ በቀኖና፣ መካነ ንስሐ፣ መካነ ጸሎት አድርጎ አዳም ነበር። እነሆ ከሚስቱ ከእንኩዋን ጋር ከልጆቹም ይጸልይ ነበር። ያ ሲወርድ ሲዋረድ መቶ ዋላ እነሆ ሙሴ የመገናኛው ድንኳን እንዳደረገለት እናውቃለን። የመገናኛው ድንኳን ተብሎ ይታወቃል። ከዚህም በኋላ እግዚአብሔር እንደፈቀደ ቀዳሚ ነገሥት 4 እንደምንመለከተው እነሆ ለእግዚአብሔር ማደሪያ ለቃል ኪዳኑ ታቦት የዳዊት ልጅ ንጉሥ ሰለሞን መቅደስን ሰራለት። እግዚአብሔር በመጀመሪያ ትእዛዝ ሲሰጥ ለሙሴ እንዲህ የሚል ቃል ነግሮት ነበረ። ኦሪት ዘጸአት ምዕራፍ 25 ቁጥር 8 እስከ 9 ላየ ሰራዊት የሰራዊት ጌታ እግዚአብሔር ስሙ ለዘላለም ምስጉን ነው፣ ምስጉን ይሆነናል። በመካከላችሁ አድን ዘንድ መቅደስን ስሩልኝ ይላል እግዚአብሔር። ልብ በሉ፣ በመካከላችሁ እድን ዘንድ መቅደሱን ስሩልኝ። ማን ነው መቅደስ እንዲሰራለት የፈቀደው? ራሱ እግዚአብሔር ነው። ስለዚህ ሙሴ የመገናኛውን ድንኳን ሰራ። ሲሰራም ደግሞ እንዲት ብሎታል፣ እኔ እንደማሳየህ የሰማዩን መቅደስ ስራ ብሎታል። ስለዚህ ምድር ያለው መቅደስ ሰማይ ባለው አምሳል በሙሴ ድንኳን ተሰራ። ሰለሞን ንጉሱ ቤተ መቅደስን
ሰራለት። ከዚያም በኋላ ከባቢሎን ምርኮ በኋላ ፈርዖን በአሦራዊው በባቢሎናዊውና እነሆ ቆሾሽ የነበረውን እንደገና እግዚአብሔር ቀድሶ እነ ዘሩባቤ ቅጽሩን ሰርተው እግዚአብሔር ቀድሶ ባረከው። ምኩራብ ተብሎ በሚታወቀው በዚህ ሦስተኛ ሳምንት የሚነበበው ቃል በዮሐንስ ወንጌል ምዕራፍ 2 እንደተጻፈው የቤት ቅናት በላኝ አንገበገበኝ የሚለው በማቴዎስ ወንጌል ምዕራፍ 21 ላይ ተጽፎ እንደላ ነው። መድኃኒታችን ኢየሱስ ክርስቶስ በዚህ ቀን ወደ ምኩራብ ገባ። ወደ ምኩራብ ገብቶ እነሆ ምኩራብን የጸሎት ቤቱን የሌባ ዋሻ አድርገውታል። ስለዚህ ጌታ ጅራፍ አበጅቶ አስወጣ። እስመ ቅናትከ ቤትከ በላኒ። የቤት ቅናት በላኝ አንገበገበኝ ብሎ ይህ ቤት የጸሎት ቤት ነው፣ ይህ ቤት ማደሪያዬ ነው እንጂ የሌቦች ዋሻ አይደለም ብሎ መቅደሱን እግዚአብሔር ቀደሰው። ምኩራብ ተብሎ ይታወቃል። ምኩራብ ተብሎ የሚታወቀው ይህ ነው። ስለዚህ ምኩራብ የጸሎት ቤት ቤተ መቅደሱ የሚከበርበት የተከበረበት ዕለት ጌታችን መቅደስን የወደደበት ለዘላለም የቀደሰ ቤት እንደሆነ የሚያሳይ ትምህርት ነው። ምኩራብ ማለት ቤተ ጸሎት ሲሆን ኢየሱስ በሰንበት ቀን ከአይሁድ ምኩራብ ገብቶ ምኩራቡን ገበያ አድርገው ሲገበያዩበት አገኛቸው። ቤቴ የጸሎት ቤት ይባላል ያለውን አላነበባችሁምን? እናንተ ግን ገበያ አደረጋችሁት በማለት በታችኛው ዕቃውንም ገለባበጠባቸው። በሮቹንም በጎቹንም በገመድ እየገረፈ አባረራቸው። ደቀ መዛሙርቱም የቤትህን ቅናት በላኝ ተብሎ የተጻፈው ለካ አሁን ተፈጸመ። ቦአ ኢየሱስ ምኩራበ አይሁድ ወመሐረ ቃለ ሃይማኖት ወይቤሎሙ ምጽዋተ አበድር እምስዋዕት እነ ውእቱ እግዚኢ ለሰንበተ ወአቡሃ ለምህረተ። እግዚአ ውእቱ ለሰንበት ወልደ እጓለ
ህመወያው ኢትግበሩ ቤተ አቡዬ ቤተ ምስያጥ ቤተሰ ቤተ ጸሎት ይሰመይ ቦአ ምኩራቦሙ ወገቦ ሶሙ ያረሙሙ አንንከሙ አንንከሩ ምህረቶ ሞገሰ ቃሉ ወጣመ ነገሱ ወሳሳ አፉ። ትርጉሙ ጌታችን ኢየሱስ ወደ አይሁድ ምኩራብ ገበያ የሃይማኖት ቃል አስተማረ። ከመስዋዕት ይልቅ ምህረት ወዳለው የሰንበት ጌታዋ የምህረት አባቷም እኔ ነኝ። የሰው ልጅም የሰንበት ጌታዋ ነው። የአባቴን ቤት የንግድ ቤት አታድርጉት፣ ቤቴስ የጸሎት ቤት ይባላል እያለ የሃይማኖትን ቃል አስተማራቸው። ወደ ምኩራባቸውም ገብቶ ዝም ይሉ ዘንድ ገሰጻቸው። እነርሱም ትምህርቱን፣ የቃሉን ግርማ፣ የአነጋገሩን ጣዕምና የአንደበቱን ቅልጥፍና አደነቁ። ቆላሲስ ምዕራፍ 2 ቁጥር 16። እንግዲህ በመብልም ቢሆን በመጠጥም ቢሆን በልዩ ልዩ በዓለምም ቢሆን በመባቻም ቢሆን በሰንበትም ቢሆን የሚነቅፋችሁ እንዳይኖር ተጠንቀቁ። የያዕቆብ መልእክት ምዕራፍ 5 ቁጥር 14። ወንድሞቻችን ሆይ እምነት አለኝ ምግባር ግን የለኝም የሚል ሰው ቢኖር ምን ይጠቅመዋል? በውኑ እምነቱ ልታድነው ትችላለችን? ከወንድሞቻችን ወይም ከእህቶቻችን የታረዙ ወይም የዕለት ምግብ ያጡ ቢኖሩ ከእናንተም አንዱ የሐዋርያት ሥራ ምዕራፍ 10 ከቁጥር 1 እስከ 8። በቂሳሪያም ቆሊኒዮሊዮስ የሚባል አንድ ሰው ነበር። ኢጣሊቄ ለሚሉት ጭፈራም የመቶ አለቃ ነበር። እርሱም ጻድቅና ከነቤተሰቡ እግዚአብሔርን የሚፈራ ነበር። ለሕዝቡም ብዙ ምጽዋት ይሰጥ ነበር። ዘወትርም ወደ እግዚአብሔር ይጸልይ ነበረ። መዝሙረ ዳዊት 68 ቁጥር 9። እስመ ቅንዓተ ቤተከ በልዓኔ ትዕይርቶሙ ለእለ ይትሄየሩከ ወድቀ ለአይለየ ወፃእከዎ በጾሙ ለነፍስዬ። ትርጉም የቤትህ ቅናት በልታኛለችና የሚሰድቡህም ስድብ በላዬ ወድቋልና ነፍሴን በጾም አስመረርኋት። የዮሐንስ ወንጌል ምዕራፍ 2 ቁጥር 12። ከዚህም በኋላ እርሱና እናቱ ወንድሞቹና ደቀ መዛሙርቱ ወደ ቅርናሆም ወረዱ። በዚያም ብዙ ያይደለ ጥቂት ቀን ተቀመጡ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።